ሰላም ሰላም ውድ የኢትዮቲዩብ ኦንላይን ትምህርት ተከታታዮቻችን እንዴት ናችሁ እንደምናችሁ እንኳን በሰላም ወደ ኢትዮቲዩብ ኦንላይን የሂሳብ ትምህርት በሰላም መጣችሁ ዛሬ የምንማማርበት ርዕስ ከባለፈው የቀጠለ ይሆናል 11ኛው ሌሰናችን ወይም 11ኛው የመማማሪያ ርዕሳችን ይሆናል በቀጥታ ወደ መማማሪያ ርዕሳችን ከመሄዳችን በፊት ከዚህ በፊት እንደምታደርጉት ወይም እንደመልክት ማስተዋሻችሁን እና ሐሳባችሁን ኮንሰንትሬት አድርጋችሁ ትምርቱን አቴንሽን ሰጣችሁ እንድትከታተሉ ምክሬ ይሆናል ማለት ነው። ትምርቱንም ሰጣችሁ ኢንጂነር ሰለሞን እባላለሁ። ስለዚህ ትምርቱን በጥሞና እንድትከታተሉኝ ይፈልጋለሁ። ሶ ዛሬ የምንማማርበት ርዕስ divisors and multiples of whole numbers የሚል ነው። ስለዚህ ይህ የመማማሪያ ርዕስ ደግሞ የሚገኝበት በ11ኛው ሌሰናችን ሆናል ማለት ነው። ሶ lesson 11 ይሆናል ማለት ነው። 11ኛው ሌሰናችን ነው ዛሬ የምንማማርበት። ኦኬ ሶ በዚህ ሌሰን ስር እንደነገርኳችሁ የምንማማረው divisors and multiples of whole numbers ወይም ደግሞ ተካፋይና ብዜት የሙሉ ቁጥር ብዜትና የሙሉ ቁጥር ተካፋይ ቁጥሮችን እንመለከታለን። divisors ምን ማለት ነው? multiples ምን ማለት ነው? የሚለውን እንመለከታለን በግልጽና አጠር ባለ መልኩ ማለት ነው። ሶ ሪሰርችን divisors and multiples of whole numbers okay ይሄ ይሆናል ማለት ነው የምንማማርበት ርዕስ። ስለዚህ በጥሞና እንድትከታተሉኝ አሳቤና አስተላልፋለሁ ወይም መልእክቴና አስተላልፋለሁ ማለት ነው። ሶ መጀመሪያ እሺ ከዚህኛውን ጀምር እሺ ከዚህኛውን ጀምር divisors ምን ማለት ነው? divisors ወይም ደግሞ በሌላ አባባል ምን ይባላሉ? or factors እንላቸዋለን። factors በሚል እንረዳቸዋለን። ኦኬ ሶ እዚህ ስር ምንድነው መማማር ያለብን ምንድነው ማወቅ ያለብን የሚለውን መጀመሪያ ማሰብ መቻል አለብን ማለት ነው። ስለዚህ divisors ወይም ደግሞ ክፍልፋይ ወይም ደግሞ ክፍፋዮች የሙሉ ቁጥር ክፍፋዮች ምን ማለት ናቸው የሚለውን እንደ መነሻ ሐሳብን ወስድና ሁላችንም ሊያስማማ የሚችል አንድ ጠቅላላ ሐሳብ አለ። divisorsን ወይም ደግሞ factor ምን ማለት ናቸው የሚሉትን ሊያስረዳን ሊያብራራልን ሊያስማማን የሚችል ሐሳብ አለ። ያንን ደግሞ definition በሚለው እንመለከታለን። so definition የሚከተለዋለን ማለት ነው። definitionችን አለ። ይሄ definition በምንልበት ጊዜ እዚህ ጋር ማስታወስ ያለብን ምንድነው ሁላችንም ሊያስማማ የሚችል ሐሳብ ማለት ነው። so ሐሳቡ የሚከተለው ነው። if a is equal to b times c a is equal to b ሲባዛ c then a is a multiple of b and c ye b na ye c a የተባለው ሙሉ ቁጥር ምንድነው? multiple ነው ማለት ነው።
ያ ማለት ምንድነው? በጭሩ a የbና yc ብዜት ውጤት ነው። bና c ስናባዛቸው ሁሉ ግዜ ማን ይሰጣናል ማለት ነው? a ይሰጣናል ነው። a ይሰጣናል። ስለዚህ ይህ በእንዲህ እንዳለ bና c የa ማልቲፕል ናቸው ካልን ወይም ደግሞ a is a multiple of b and c ነው ካልን specifically bና c ምን ይባላሉ ነው and b and c are called factors are called factors or divisors of what? divisors of a ማለት ነው። የa ፋክተሮች ወይም ደግሞ divisorsዎች ናቸው በሚል እንረዳቸዋለን። ስለዚህ ማንኛውንም ቁጥር ሙሉ ቁጥር ማለት ነው ወስደን በመናባዛበት ጊዜ ሌላ ሙሉ ቁጥር የሚሰጠን ከሆነ እነዛ ሁለቶቹ ቁጥሮች ወይም ደግሞ ሶስቶቹ ቁጥሮች ወይም ደግሞ ከዛ በላይ ወስደን ከሆነ አባስተን የምናገኘው ውጤት የነዛ የተባዙት ቁጥሮች ማልቲፕል ነው። እነዛ ተባስተው ደግሞ ማልቲፕሉን የሚሰጡን አንድ ሲንግል የሆነ ሙሉ ቁጥር የሚሰጡን ደግሞ ምን ይባላሉ? ፋክተርስ እንላቸዋለን። ሶ በዚህ መልኩ ዲቫይዘርስ ወይም ደግሞ ፋክተርን አንደርስታንድ ወይም ደግሞ መረዳት እንችላለን ማለት ነው። ሶ እዚጋ ለመረዳት ምን ማለት ነው ከላይ የጻፍነው ዴፊኒሽን that means a is obtained when b and c are multiplied are good. ስለዚህ a የተባለው ሙሉ ቁጥር እንዴት ነው የሚገኘው? is multiplied when b and c are multiplied. multiplied that means a is a multiple of b and c ማለት ነው። ስለዚህ a is obtained or multiplied when b and c are multiplied. okay, so ይህን በዚህ ተከተረዳር ማለት ነው bና c የa ማልቲፕል ናቸው ካልን ወይም ፋክተሮች ናቸው ካልን a ሁሉ ጊዜ የሚገኘው bና c የተባሉትን ማልቲፕል የተባሉትን ወይም ፋክተር የተባሉትን ወይም ዲቫይዘር የተባሉትን አባስተን ነው የምናገኘው ማለት ነው። so ይህ ማለት ደግሞ ምን ማለት ነው? a ሲካፈል ለb ማን ይሰጣናል ማለት ነው? division ወይም ደግሞ የማካፈል የሂሳብ ስሌት ላይ እንደተማር ነው ሌላኛውን ፋክተር ይሰጣናል ማንን? ሲን ይሰጣናል ወይም ደግሞ or a ሲካፈል ለሲ ማን ይሰጣናል ማለት ነው? ሌላኛውን ፋክተር ወይም ሌላኛውን ዲቫይዘር ቢን ይሰጣናል ማለት ነው። ስለዚህ በዚህ መልኩ መረዳት ይጠበቅብናል። so bና c እነዚህ ማለት ናቸው። bና c ምንድናቸው ማለት ነው? bና c ምንድናቸው? እዚህ ጋር ማወቅ ያለብን they are divisors or factors then b and c are factors ናቸው ማለት ነው። okay, so በዚህ መልኩ divisors ምንድነው factors ምንድነው የሚለውን ከተረዳን ስለዚህ ባጭሩ factors ወይም divisors ምንላቸው ምንድናቸው? እነዚህ ቁጥሮች ተባስተው ሌላ ሙሉ ቁጥር የሚሰጡን ከሆነ እነዛ
ያባዛናቸው ሙሉ ቁጥሮች ሁሉ ጊዜ ምንድናቸው? factors or divisors የማ የሚሰጡን ሲንግል ሙሉ ቁጥር so ያ የሚሰጡን ሙሉ ቁጥሮች ሙሉ ቁጥር ደግሞ ምን ይባላል ማለት ነው? multiple ይባላል ማለት ነው። ምን በሚለው መረዳት እንችላለን? multiple so ይሄ multiple የምንለው ሙሉ ቁጥር ሲንግል ሙሉ ቁጥር ነው። የሶስት ወይም የሁለት ሙሉ ቁጥሮች ብዛት ውጤት ነው ማለት ነው። so አንድ ሙሉ ቁጥር a የb እና c multiple ነው ካልን ይሄ a ለአንደኛው ፋክተር ለአንደኛው ሙሉ ቁጥር b ስናካፍለው ሌላኛውን ፋክተር ሙሉ ቁጥር c ይሰጠናል ማለት ነው። ወይም ደግሞ ይህ multiple ወይም ደግሞ a የተባለው ለሌላኛው c ለተባለው ሙሉ ቁጥር ስናካፍለው ሌላውን ፋክተር ሙሉ ቁጥር b ይሰጠናል ማለት ነው። so በዚህ መልኩ ፋክተርንና ማልቲፕልን መረዳት እንችላለን ማለት ነው። መልካም so ይሄን በዚህ ባጭሩና ግልጽ በሆነ ቋንቋ ከተመለከትነው የሚከተለው ኮንክሉዥን አለን ማለት ነው። so the whole numbers that are multiplied together to form a number are called factors. To form a number are called factors or divisors. Okay, ምን ማለት ነው እዚህ ጋር? The whole numbers that are multiplied together to form a number are called factors. ስለዚህ ሙሉ ቁጥሮች ቢኖሩን ላይ እንደተመለከትነው b እና c ማለት ነው። ስለዚህ እነዚህ b እና c with together ወይም ደግሞ አንድ ላይ ሆነው ስናባዛቸው ሌላ ሙሉ ቁጥር ይሰጠናል። ስለዚህ እነዛ አባስተን ሙሉ ቁጥር የሚሰጡን ሙሉ ቁጥሮች ምን ይባላሉ ነው? factors እንላቸዋለን. We call them a factors or divisors. መልካም so factor na ወይም divisorsን በዚህ ከተመለከተን ምን መረዳት እንችላለን? እዚህ ጋር የሚከተለውን conclusion መስጠት እንችላለን ማለት ነው. so from the above expression ለምስ ያ ማለት እዚህ ጋር ምን አይተናል? እዚህ ጋር from the above expression ላይ በተሰጠን ፎርሙላ መሰረት ያ ፎርሙላ ደግሞ ማን ነው? a is equal to b times c ማለት ነው። a ማለት የb እና c ብዛት ነው ማለት ነው፣ ውጤት ነው። so this b and c are factors. These b and c are factors. Why? Because they are multiplied to form, because they are multiplied to form a n form ለማድረግ b እና c ተባስተዋል። ስለዚህ b እና c
ምንድን ናቸው ማለት ነው? ፋክተርስ ናቸው። ሶ አሁንም እዚህ ጋር በአመክሮ ለመናገር የምፈልገው ምንድን ነው? ቢና ሲ ሙሉ ቁጥሮች ቢሆኑ ስናባዛቸው ሌላ ሲንግል የሆነ ሙሉ ቁጥር የሚሰጠን ከሆነ ቢና ሲ ሁሉ ጊዜ ምንድን ናቸው? ፋክተርስ እንላቸዋለን። ስለዚህ የሚሰጡን ውጤት ደግሞ መልቲፕል ይሆናል ማለት ነው። ሶ የሚሰጡን ውጤት መልቲፕል ሲካፈል ከሁለት አንዱ ሙሉ ቁጥር ሌላኛውን ሙሉ ቁጥር ወይም ፋክተር ይሰጠናል በሚል እንረዳለን ማለት ነው። So therefore, to find the divisors or factors, the number must be exactly divisible. So here no conclusion action. Conclusion action. Therefore, to find the divisors, the divisors or factors, the number must be exactly divisible. Must be exactly divisible. Exactly divisible. So ziga መጠንቀቅ ያለብን ማወቅ ያለብን ፋክተሮችን ወይም ደግሞ ዲቫይዘርሶችን ለማግኘት ብንፈልግ እንደነዚህ አይነት የሆኑ ሙሉ ቁጥሮችን ለማግኘት ብንፈልግ ሁሉ ጊዜ ያ መልቲፕል የምንለው ሁለቶቹ ሙሉ ቁጥሮች ወይም ፋክተሮች ተባስተው የሚሰጠን ሲንግል ሙሉ ቁጥር ከሁለት አንዱ ፋክተሮች ስናካፍለው ኤግዛክትሊ ያለምንም ቀሪ ወይም ያለምንም ሪሜንደር ያ ቁጥር መካፈል መቻል አለበት ነው። የዛ ጊዜ ነው እነዛን ሙሉ ቁጥሮች ምን ማለት የምንችለው ወይም ምን ለማለት የሚያስችለን ፋክተር ለማለት የሚያስችለን ማለት ነው። ስለዚህ ሙሉ ሲንግል ቁጥሩን ስናካፍለው ከሁለት አንዱ ፋክተሮች ሌላኛውን ሙሉ ቁጥር ወይም ፋክተር በትክክል የማይሰጠን ከሆነ ያ ቁጥር ፋክተር ሊባል አይችልም ማለት ነው። ኦኬ ሶ ይሄንን ግልጽ ለማድረግ ሲ የሚከተለውን ኤግዛምፕል እንመልከት። ኦኬ ሶ ኤግዛምፕሉ ምንድን ነው የሚለው? ፋይንድ ደ ፋክተርስ ኦፍ ደ ፎሎዊንግ ሆል ነምበርስ ቢለን ፋይንድ ደ ፋክተርስ ኦፍ ዘ ፎሎዊንግ ሆል ነምበርስ ይሄ ቢሆን ኢንስትራክሽኑ። ስለዚህ እንዴት መፈለግ እንችላለን ነው። ይሄን ለመፈለግ ደግሞ የተሰጠን ቁጥር ለምሳሌ የመጀመሪያው 18 ቢሆን 18 አለን ሙሉ ቁጥር ነው ባለ ሁለት ዲጂት 8 ያንድ ቤት ነው 1 ደግሞ ያ 10 ቤት ነው ባለ ሁለት ዲጂት ነው። ስለዚህ እነዚህን የዚህን ሙሉ ቁጥር ፋክተሮች ለማግኘት የመጀመሪያው ስቴፓችን ምንድነው የሚሆነው? የመጀመሪያው ስቴፓችን ምንድን ነው የሚሆነው? እንደ ሶሉሽን ግልጽ የሆነ ስቴፕ አለን። ሶ ስቴፓችን ምንድን ነው? ዲቫይድ ደ ነምበርስ ስታርቲንግ ባይ ኢትሰልፍ። ዩ ሃቭ ቱ ዲቫይድ ማድረግ ማካፈል ነው። ዲቫይድ ዘ ጊቨን ነምበር starting from itself ከራሱ ጀምረን ማካፈል ይጠበቅብናል ማለት ነው። ያ ማለት ምን ማለት ነው? 18 ሲካፈል ለራሱ 18 ስንት ይሰጣናል? 1 ስለዚህ 1 የመጀመሪያው ፋክተር ናት ማለት ነው።
ምክንያቱም 1 ሲባዛ በ18 ምክንያቱም 1 ሲባዛ በ18 ስንት ነው? 18 ስለዚህ ያለምንም ቀሪ ወይም ደግሞ ኤግዛክትሊ ዲቪዚብል ነው 18 ለ18 አንድ ጊዜ ይደርሷል ሌላኛው ደግሞ 18 ለሁለት ስታካፍሉት ስንት ቀሪ ስንት ይሰጣችኋል 9 ስለዚህ 18ን ለ9 ማካፈል ነው ስንት ይደርሷል ሁለት ጊዜ ስለዚህ ሁለት ሲባዛ በ9 ስንት ነው 18 ስለዚህ ትክክል ነን ያለ ቀሪ ተካፍሏል ሁለት ሁለተኛዋ ፋክተር ናት ማለት ነው ለ18 ቀጥሎ ያለው 9ን ለ2 ስታካፍሉት 4.5 ነው ስለዚህ 4.5 ወይ ደግሞ ሙሉ ቁጥር አይደለም ሶ ምን ማድረግ አለብን ማለት ነው 18ን ለስንት ማካፈል አለብን ቀጣዩ ለ6 ስንት ጊዜ ይደርሰዋል 3 ጊዜ ያ ማለት ቼክስ እናረጋው 3 ሲባዛ በ18 አሜን 3 ሲባዛ በ6 18 ይሰጣናል ስለዚህ 18 ያለ ምንም ቀሪ ኤግዛክትሊ ለ6 ስለተካፈለ 3 ጊዜ ይደርሰናል 3 ቀጣዩዋ ወይም 3ኛዋ የ18 ፋክተር ናት ማለት ነው ጥሩ ስለዚህ ሌላኛው ደግሞ 6 ለ3 ስናካፍ ለ2 ስናካፍለ 3 ይደርሰዋል ሶ 18 ለስንት መካፈል ይችላል? ለሶስት መካፈል ይችላል። ስንት ጊዜ ደርሰዋል? ስድስት ጊዜ። ቼክስ እናረግ 6 ሲባዛ በ3 18 ስለዚህ 18 ለ3 ያለምንም ቀሪ ስለተካፈለ 6 ሌላኛው ፋክተር ወይም ዲቪዚብል ነው የማ የ18 መልካም ሶ ቀጣዩ ደግሞ 3 ለ2 ስታካፍሉት 1.5 ነው ስለዚህ 1.5 ሙሉ ቁጥር ስላልሆነ ወይም ደግሞ ኤግዛክትሊ በትክክል ያለምንም ቀሪ አልተካፈለም ማለት ነው ሶ ገን 18ን ለስንት ማካፈል እንችላለን ለ2 ስንት ጊዜ ይደርሰዋል 9 ጊዜ ስለዚህ 9 ሲባዛ በ2 ስንት ነው 18 ሶ 9 ሌላኛው ፋክተር ነው ማለት ነው መልካም የመጨረሻው ፋክተር ሊሆነን የሚችለው ማን ነው በነል ሁለትን ለሁለት ስናካፍለው 1 ሶ የመጨረሻው 18 ሲካፈል ለ1 ነው ስንት ይደርሳል 18 ስለዚህ 18 ሲባዛ በ1 ስንት ነው 18 therefore እዚህ ጋር ማወቅ ያለብን ልክ በዚሁ መልኩ therefore our answer is going to be እነማን ናቸው ፋክተሮቹ ነው the factors are factors are ከየት እንነሳለን ከመጀመሪያው ከአንድ እንነሳለን አንድ አለን ሁለት ሌላኛው ፋክተር ነው ሶስት ሌላኛው ፋክተር ነው ስድስት ሌላኛው ፋክተር ነው ቀጥሎ 9 አለን የመጨረሻው ማን ነው ራሱ 18 ስለዚህ እነዚህ ናቸው ፋክተሮች እንላቸው ማለት ነው የማ የ18 ሶ የ18 ፋክተር 1 2 3 6 9 እና ራሱ 18 ነው ማለት ነው ሶ በዚህ መልኩ በቀላሉ የሚሰጠንን ሙሉ ቁጥር ፋክተሮችን ፈልጉ ብንባል በቀላሉ መፈለግ እንችላለን ማለት ነው ኦኬ ሁለተኛ ኤግዛምፕል ሊሆነን የሚችለው ደግሞ ይህ ሙሉ ቁጥር ቢሰጠን 32 ቢሰጠንስ የዚህ 32 ፋክተሮቹ እነማን ናቸው ነው ስለዚህ ላይ በግልጽ እንደተመለከትነው ምን አለን ማለት ነው ከየትን ጀምራለን ከራሱ ማካፈልን ጀምራለን 32 ሲካፈል ለ32 ስንት ነው 1 ቀጥሎስ 32 ለ12 መካፈል ይችላል 16 ስለዚህ ያለምንም ቀሪ 32 ለ16 መካፈል ይችላል ስለዚህ ስንት ጊዜ ደርሰዋል 2 ጊዜ ኦኬ 16 ለ2 መካፈል ይችላል ስንት 8 ስለዚህ 32 ለ8 ያለምንም ቀሪ መካፈል ይችላል 32 ሲካፈል ለ8 ስንት ጊዜ ይደርሰዋል 4 ጊዜ መልካም 8 ሲካፈል ለ2 4 32 ለ4 ያለምንም ቀሪ መካፈል ይችላል 32 ሲካፈል ለ4 ስንት ጊዜ ይደርሰዋል 8 ስለዚህ 8 ፋክተር ነው ማለት ነው ኦኬ ሌላው ደግሞ 4 ለ2 መካፈል ይችላል ይችላል ሁለት ጊዜ ይደርሷል ስለዚህ 32 ለ2 መካፈል ይችላል በትክክል ይችላል 32 ሲካፈል ለ2 ያለምንም ቀሪ መካፈል ይችላል ስንት ይደርሷል 16
የመጨረሻው የሚሆነን ሁለት ለሁለት ስናካፍለው አንድ ነው። ሶ 32 ያለ ምንም ቀሪ ለአንድ ይካፈላል። ስንት ጊዜ ይደርሳል? 32 ጊዜ ይደርሳል። ሶ ለዚህ 32 ሙሉ ቁጥር ማን ነው ፋክተሮቹ ብንባል the factors እና ማን ናቸው? The factors are 1 አለን 2 አለን 4 አለን 8 አለን 16 አለ እና የመጨረሻ ማን ነው? ራሱ 32። ስለዚህ እነዚህ ናቸው ፋክተሮች ማለት ነው። ራይት? ስለዚህ እዚህ ጋር መጠንቀቅ ያለብን ምንድነው? አንድ ሲባዛ በ32 ምን ይሰጣናል? 32 ሁለት ሲባዛ በ16 ሁለት ሲባዛ በ16 32 አራት ሲባዛ በ8 32 ስለዚህ እነዚህ እርስ በርሳቸው ስናባዛቸው ወይም ቱጌዘር ስናባዛቸው 32ን መስጠት ስለሚችሉ ሁሎቹ ምንድናቸው ማለት ነው? ፋክተሮች መሆን ይችላሉ ማለት ነው። መልካም። ሶ ፋክተርን በዚህ ከተመለከተን ወደ ሁለተኛው የመወያያ ርዕሳችን ስንሄድ ደግሞ ማን ነው ማልቲፕልስ የምንለው ነው። ማልቲፕልስ ኦኬ። ማልቲፕልስ ማለት ደግሞ ብዜት የምንላቸው ናቸው። ብዜቶች የምንላቸው ነው። ሶ ላይ እንደተመለከትነው ይሄንንም የራሱ የሆነ ሊያስማማን የሚችል ሐሳብ ወይም ደግሞ ዴፊኒሽን አለ ማለት ነው። ሶ ምን የማን ነው ዴፊኒሽኑ ማን ነው የሚለውን እንወያይበት ወይም ደግሞ እንረዳዳስቲ። for any two whole numbers a and b a is said to be a multiple of b if there exists a whole number c such that c times b is equal to a. ይሄ ነው የሚያስማማ። ሶ ዴፊኒሽኑ ስትመለከቱት ተከታታዮቻችን ወይ ተማሪዎቻችን ምንድነው እዚህ ጋር ማሰብ ያለብን? for any two whole number ማንኛውም ሁለት ሙሉ ቁጥሮች ቢኖሩን ነው። ማንኛውም ሁለት ሙሉ ቁጥሮች ቢኖሩን a እና b የተባለ ማለት ነው። a is said to be a multiple of b a የb multiple ለመባል if there exists a whole number c such that c times b is equal to a ማለት ነው። all right ስለዚህ ግልጽ የሆነ ይመስለኛል። so በዚህ መልኩ መረዳት መቻል አለብን ማለት ነው። so c and b are a multiple of a or a is a multiple of c and b ማለት ነው። a multiple of c and b ያ ማለት c እና b በመናባዛበት ጊዜ ማን ይሰጣናል? a ይሰጣናል ማለት ነው። a ይሰጣናል። so ላይ በተማራችሁት መሰረት ወይም ባያችሁት መሰረት ፋክተርስ ላይ c እና b ምንድናቸው ማለት ነው? ፋክተሮች ናቸው። a ደግሞ የc እና b multiple ነው ማለት ነው። so a to be a multiple of b there must be a number c such that c times b it gives a.
ስለዚህ ኤ ማልቲፕል ለመባል ነው እዚህ ጋር ኤ ማልቲፕል ለመባል ቢ በማን መባዛት አለበት በሌላ ሙሉ ቁጥር ሲ መባዛት መቻል አለበት ሶ ኤ ቱ ቢ ኤ ማልቲፕል ኦፍ ቢ ኤ የቢ ማልቲፕል ለመባል ቢን በሌላ ሙሉ ቁጥር በሲ በተባለ ማባዛት ይጠበቅብናል ማለት ነው ሶ በዚህ መልኩ ዴፊኒሽኑን መረዳት አለብን ሶ ሌላ መግለጫ እዚህ ጋር ለማንሳት ብንፈልግ እንዴት ማልቲፕል ኦፍ ኤ ጊቨን ነምበር ያንድን ሙሉ ቁጥር ማልቲፕሎችን እንዴት መፈለግ እንችላለን ብንባል ቀላሉ መንገድ በዚህ መልኩ ይሆናል ማለት ነው ሶ the easy way or በዚህ መረዳት እንችላለን and easily multiples of a number are found by multiplying the given number by 0 1 2 3 4 5 and so on የመሳሰሉት ስለዚህ የሚሰጠንን አንድ ሙሉ ቁጥር ለምሳሌ 32 ሊሆን ይችላል የ32 ብዜቶች እናማን ናቸው ወይ ማልቲፕሎች እናማን ናቸው ብንባል 32ን ከዜሮ ጀምረን 1 2 3 ባሉት ቁጥሮች እስከፈለግነው ድረስ ኢንፊኒቲ ቁጥሩን እስከማንጨርሳቸው ድረስ ማልቲፕሎችን ወይ ደግሞ ብዜቶችን ማግኘት እንችላለን ምን በማድረግ በማባዛት ኦራይት ሶ በዚህ መልኩ እንረዳለን ማለት ነው ሲግልጽ ለማድረግ ሲምፕል ኤግዛምፕል እንመልከት ሲ ኤግዛምፕል ፋይንድ ምንድን ነው የሚለን ትዛዛችን ፋይንድ 7 multiples of the following whole number multiples of the following whole numbers the following whole numbers okay ሙሉ ቁጥሮቻችን የተሰጡን ቁጥር ማልቲፕላቸው ነው ደግሞ ብዜታቸውን የምንፈልገው ለምሳሌ የመጀመሪያው 6 የ6ን ቢሆን እንዴት ነው የምንፈልገው ነው የ6ን ለመፈለግ ቀደም ከላይ እንደተማማር ነው እንዳወቅ ነው ስለዚህ 6ን በስንት ማባዛት ነው የመጀመሪያው በ0 ስንት ይሰጠናል 0 ከዛ ቀጥሎ ያለው 6ን በስንት ማባዛት ነው በ1 ስንት ይሰጠናል 6 6ን በስንት ማባዛት ነው በ2 ስንት ይሰጠናል 12 6ን በስንት ማባዛት ነው በ3 6 ይባዛ በ3 18 ቀጥሎ 6ን በስንት ማባዛት ነው 4 ስንት ይሰጠናል 4 ጊዜ 6 ወይም 6 ጊዜ 4 24 6ን በስንት ማባዛት ነው በ5 ስንት ይመጣል 30 ስለዚህ ስንት ማልቲፕል አገኘን 0 አንዱ ማልቲፕል ናት 1 6 ሁለተኛው 12 ሶስተኛው 18 አራተኛው 24 አምስተኛው 30 ስድስተኛው 7 ስለተባለን አንድ ይቀርናል ማለት ነው ስለዚህ 6 ይባዛ ቀጣዩ ማልቲፕል የማግኛ ቁጥራችን ማለት ነው 6 ስለዚህ 6 ጊዜ 6 36 ስለዚህ የመጀመሪያዎቹ 7ቶቹ ብዜቶች የማን የ6 ማን ማን ናቸው
የሚከተሉት ናቸው ማለት ነው። so the multiples are multiples the multiples are this one 0 አለን 6 አለን 12 አለን 18 አለን 24 አለን 30 አለን መጨረሻ ማን ነው 36 እነዚህ ብቻ አይደለችም እነዚህ ብቻ አይደሉም ማስተዋወስ ያለብን ተማሪዎች ምክንያቱም ማልቲፕሎችን ወይም ብዜቶችን በምን ፈልግበት ጊዜ ቀላይ በተሰጠን ቁጥር ማባዛት ነው ቀጥታ ከዜሮ ጀምረን ስለዚህ ማለቂያ የላቸው ማለት ነው ማለቂያ የላቸው ነገር ግን ምን ተደርገናል ስፔሲፋይ ተደርገናል ምንድነው ሰባቶችን የመጀመሪያዎቹን ሰባቶችን የስድስትን ምን ፈልጉ ነው ብዜቶች ፈልጉ ነው ስለዚህ እነዚህ ናቸው ማለት ነው እስከ 36 ድረስ ያሉት ኦኬ እሺ ሁለተኛውንስ ሁለተኛው ሙሉ ቁጥራችን 11 ቢሆን እንዴት ነው የምናገኘው ላይ በሰራነው መሰረት 6 ይባዛ በ0 ነው ማለት ያለብን ነው ሮንግ አይደል ስለዚህ ማን ነው ቁጥራችን የተሰጠን 11 11 ሲባዛ በ0 ስንሰጠናል 11 ነው አይደለም ስለዚህ ማንንም ይሰጠን 11 ሲባዛ በ0 0 መልካም ሁለተኛውን 11 ሲባዛ ከ0 ቀጥላ ያለችው ማነት 1 11 ሲባዛ በ1 ስንት ነው 11 ነው 1 ነው 11 ሁለተኛው 11 ሲባዛ በ2 ስንት ይሰጠናል 22 ቀጥሎ ያለን 11 ሲባዛ በ3 ስንት ይሰጠናል 33 ቀጥሎ ያለን 11 ሲባዛ በአራት ስንት ይሰጠናል 44 ቀጥሎ ያለን ማን ነው 11 ሲባዛ በአምስት ስንት ይሰጠናል 55 ቀጥሎ ያለን ማን ነው 11 ሲባዛ በስድስት ስንት ይሰጠናል 66 ስለዚህ የመጀመሪያዎቹ ሰባቶቹ ብዜቶች ወይም ማልቲፕልስ የሚከተሉት ናቸው ማለት ነው ማልቲፕልስ አር ዘ ፎሎዊንግ ማልቲፕልስ አር ዘ ፎሎዊንግ ስለዚህ መልሳችን የሚሆኑት የማን የ11 ማለት ነው 0 አለን 11 ራሱ አለን 22 አለን 33 አለን 44 አለን 55 አለን የመጨረሻ ማን ነው 66 ስለዚህ እነዚህ ናቸው ሰባቶቹ የመጀመሪያዎች ብዜቶች የማ የ11 ኦኬ ሶ በዚህ መልኩ መረዳት አለብን ማለት ነው ሶ ማልቲፕል እና ፋክተርስን በዚህ ከተመለከተን የሚከተሉት በጣም ጠቃሚ ለነላቸው ወይም ደግሞ ሁሉ ጊዜ ለናስተውሳቸው የምንችላቸው ኖቴሽን ወይም ደግሞ ማስተዋወሻዎች አሉን ማለት ነው ስለማን የሚያወሩ ስለ ፋክተርና ስለ ማልቲፕልስ የሚያወሩ ስለዚህ የሚከተሉት ኖቴሽናችን ይሆናሉ ማለት ነው ኖቴሽንስ ዚጋ በደንብ አርጋችሁ ፎከስ ማድረግ ይጠበቅባችኋል ኖቴሽናችን ላይ በደንብ አርጋችሁ ማስተዋወስ ይጠበቅባችኋል የመጀመሪያው ኖቴሽን ማን ነው የመጀመሪያው ኖቴሽናችን a whole number is always divisible by 5 by 5 if its digits end in 0 or 5
በአምስት ወይም ደግሞ በዜሮ የሚጨርስ ከሆነ አንድ ሙሉ ቁጥር ሁሉ ጊዜ ያ ሙሉ ቁጥር ለስንት መካፈል ይችላል? ለአምስት መካፈል ይችላል። ለምሳሌ 95 105 55 50 የመሳሰሉት 125 ስለዚህ የመጨረሻ ቁጥራቸው በአምስት ወይም በዜሮ የሚጨርሱ ከሆነ ሁሉ ጊዜ ያለምንም ቀሪ እነዛ ያ ሙሉ ቁጥር ለስንት መካፈል ይችላል? ለአምስት መካፈል ይችላል ነው። ሶ ይሄንን ማስተዋስ ይጠበቅባችኋል። ሁለተኛው ኖቴሽናችን ደግሞ a whole number is divisible by divisible by 10 if its digits end in zero ስለዚህ በዜሮ የሚጨርስ ከሆነ ያ ሙሉ ቁጥር የመጨረሻው ወይም ደግሞ የአንድ ቤቱ ዜሮ ከሆነች ነው ያ ሙሉ ቁጥር ሁሉ ጊዜ ለስንት መካፈል ይችላል? ለ10 መካፈል ይችላል። ይሄንን በሌላ መልኩ ለመረዳት ምን በሚለው ማየት እንችላለን? ይሄንን or multiples of 10 are divisible by 10. Alright? ስለዚህ የ10 ብዜቶች አሉ። የነዛ 10 ብዜቶች ለስንት መካፈል ይችላሉ? ለ10 መካፈል ይችላሉ። ስለዚህ ከዜሮ ውጪ ማለት ነው። ከዜሮ ውጪ እዚህ ጋር ማስተዋስ ያለብን ከዜሮ ውጪ የ10 መልቲፕሎች ሁሉ ጊዜ ለ10 መካፈል ይችላሉ። ወይም ደግሞ ማንኛውም ሙሉ ቁጥር ያ ሙሉ ቁጥር የመጨረሻው ወይም ደግሞ የአንድ ቤቱ በዜሮ የሚጨርስ ከሆነ ሁሉ ጊዜ ለ10 መካፈል ይችላል ነው። በዚህ መልኩ እንረዳዋለን ሁለተኛው ኖቴሽን። ሶስተኛው ኖቴሽን ደግሞ የሚከተለው ነው። a whole number is divisible by 100 if its digits end in 00 በ00 የሚጨርስ ከሆነ ማለት ነው። ኦኬ ስለዚህ ሌላው አባባል or multiples of 100 are divisible by 100 ማንኛውም የመቶ ብዜቶች ወይም ደግሞ multiples ከዜሮ ውጪ ለመቶ መካፈል ይችላሉ። ወይም ደግሞ ሌላኛው አባባል አንድ ሙሉ ቁጥር ቢኖረን ያ ሙሉ ቁጥር ሁሉ ጊዜ የአንድ ቤትና የ10 ቤቱ 00 የሚጨርስ ደግሞ የሚያቆም ከሆነ ወይም ደግሞ የአንድና የ10 ቤቱ 100 ከሆነ ወይም 00 ከሆነ ሁሉ ጊዜ ለ10 ለ100 መካፈል
ይችላል በሚለው እንረዳዋለን ማለት ነው። መልካም ቀጥሎ ያለው ኖቴሽናችን አራተኛው ኖቴሽናችን any whole number different from zero ከዜሮ የተለየ ማለት ነው። ማንኛውም ሙሉ ቁጥር any whole number different from zero is divisible by itself ለራሱ መካፈል ይችላል right ስለዚህ ከዜሮ የተለየ ማንኛውም ሙሉ ቁጥር ነው ይያልን ያለ ነው ለራሱ ሁሉ ጊዜ መካፈል ይችላል ስለዚህ ለምሳሌ ሁለትን ብትወስዱት ሁለት ሲካፈል ሁለት አንድ ይሰጣናል ለራሱ ተካፈለ ማለት ነው ሶስትን ብትወስዱ ሶስት ሲካፈል ሶስት አንድ ይሰጣናል ስለዚህ any whole number different from 0 is divisible by itself ለራሱ መካፈል ይችላል ከዜሮ የተለየ ማለት ነው ኦኬ የመጨረሻው ኖቴሽን ወይ ማስታወሻችን የሚሆነው አምስተኛው ነው 0 is not እንደዚህ ለናል 0 is not a factor or divisor of any whole number but it is a multiple of every whole number okay ምን ማለት ነው እዚህ ጋር ተከታታዮቻችን ተማሪዎቻችን ማሰብ ያለብን 0 is not a factor of any whole number የማ 0 ለማንኛውም ሙሉ ቁጥር factor መሆን አትችልም ነው ነገር ግን ምን መሆን ትችላለች? ብዜት መሆን ትችላለች። ምክንያቱም ላይ በተሰጠን መሰረት ከዜሮ ጀምረን በማን ያንን ሙሉ ቁጥር ያባዛን ስንሄድ ነው መልቲፕሎቹን የዛን ሙሉ ቁጥር መልቲፕሎች ሊሰጠን ወይም ልናገኘ የምንችለው። ስለዚህ ዜሮ መልቲፕል ወይም ብዜት መሆን ስለስትችል ለአንድ ሙሉ ቁጥር ነገር ግን ለዛ ሙሉ ቁጥር ደግሞ ምን መሆን መቻላት ትችልም ፋክተር መሆን መቻል ወይም ደግሞ ዲቪዚበር መሆን መቻላት ትችልም ማለት ነው። መልካም ሶ በዚህ መልኩ እነዚህ ኖቴሽኖች ጠንቀቅ አርጋችሁ አያነበባችሁ የተረዳዳችሁ ሊያጠቃልሉላችሁ ይችላሉ የምለው ይሄንን ኤክሰርሳይስ ሰጣችኋለሁ። ሶ ይሄን መልመጃ ኤክሰርሳይስ በደንብ አርጋችሁ ኖቴሽናቸውን አላ የተማርናቸውን በደንብ ያስታውሳችሁ የተወያያችሁ ተሰራችኋላችሁ እየገመታለሁ። ስለዚህ ኤክሰርሳይስ ኦኬ የመጀመሪያው ኤክሰርሳይስ ምንድነው? ማልቲፕል ትሩ ፎልስ ነው 95 or 95 is a whole number that can be divisible by 5. ስለዚህ true or false ነው
true or false. ስለዚህ 95 ሙሉ ቁጥር ለ5 መካፈል የሚችል ሙሉ ቁጥር ነው ይለናል true false. ሁለተኛው ጥያቄ ደግሞ all multiples of 100 all multiples of 100 100 are divisible by 100 are divisible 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 by divisible by 100 ይሄንንም is it true or false እውነት ነው ወይስ ሐሰት ነው የሚል ነው ጥያቄው ኦኬ ሶስተኛው zero is a factor of any whole number zero is a factor of any whole number it is not a multiple of every whole number multiple of every whole numbers every whole numbers አሁንም እዚህ ጋር true or false ነው ጥያቄው ትመርጣላችሁ ማለት ነው እዚህ ጋር መረዳት ያለብን ተከታታዮቻችን ምንድነው 0 is a factor of any whole number 0 የማንኛውም ሙሉ ቁጥር ፋክተር መሆን ትችላለች ነገር ግን ማልቲፕል መሆን አትችልም ይላል ነው ስለዚህ እውነት ነው ወይስ ሐሰት ነው ነው ጥያቄው በዛ መሰረት መልሳችሁን ታስቀምጣላችሁ አራተኛው any whole number any whole number different from zero different from zero is divisible by itself so him true false no true or false any whole number different from zero is divisible by itself ማንኛውም ሙሉ ቁጥር ከ0 የተለየ ለራሱ መካፈል ይችላል ነው ስለዚህ እውነት ነው ወይስ ሐሰት ነው okay 1 and 2 are the only factor for whole number 2 and na 2 ye mulu kutr 2 ምንድናቸው ነው ያለነው ፋክተር ናቸው the only አንድና ሁለት ብቻ ሙሉ ቁጥር ሁለት ፋክተር አላት ወይም አለው ነው የሚለን ስለዚህ እነት ነው ወይስ ሐሰት ነው ነው ይሄም ጥያቄው ስለዚህ true ነው ወይስ false ነው የሚለውን ተመርጣላችሁ ማለት ነው ሰው እነዚህ ለመስራት ምንድነው ቀላሉና ዋንኛው መንገድ በቀጥታ እዚህ ላይ የተማርነውን ምን ማስተዋስ ነው ኖቴሽን ማስተዋስ ነው ሶ ኖቴሽኑን በትክክል አንደርስታንድ አድርገን ገብቶን ካለፈን ይሄን ጥያቄ በቀላሉ መመለስና መስራት እንችላለን ማለት ነው ሶ ተማሪዎቻችን ተከታታዮቼ ስካውን
እንደዚህ በአማርኛ ደስ በሚል ሁኔታ ቆይተናል። ስለዚህ የዛሬውን ሌሰናችን በዚሁ ጨርሳለሁ። በዚህ ሌሰን ስር የተማርናቸው ምንድናቸው ብትባሉ factors or divisors እና multiples ናቸው። ተካፋዮችና ብዜቶች፣ የሙሉ ቁጥር ብዜትና የሙሉ ቁጥር ተካፋይ ቁጥሮችና እየተመለከት ነው እንዴት ተካፋዮችን ማግኘት እንደምንችል፣ እንዴት የሙሉ ቁጥሮችን multiple ማግኘት ወይም ብዜቶችን ማግኘት እንደምንችል አይተናል። እንዲሁም ማስታወሻችን ላይ ሁሉ ጊዜ ማስፈር ያለብን ነጥቦች በኖቴሽን መልክ አስቀምጠናል። ስለዚህ የዛሬው ለሰነን በዚህ እጨርሳለሁ። ሶ ከዚህ በፊት እንደምታደርጉት ለኤክሰርሳይሶቹ ለመልመጃዎቹ ኮሜንቱ ላይ በመጻፍ ራሳችሁን ቼክ እንድታደርጉ ፈልጋለሁ ወይ ማሳስባለሁ። ስለዚህ ይህ ትምህርት ለሁሉም እንዲደርስ ላይክ እና ሼር በማድረጋችሁንም እንደማትረሱ ባለሙሉ ተስፋ ነኝ። ስለዚህ መልካም ቆይታ፣ መልካም የስራ እንዲሁም የመልካም የትምህርት ጊዜ እንዲሆንላችሁ እመኛለሁ። በዚሁ ሰናበታችኋለሁ። ቻው።